ሙሽራው ተቀበሉት በልልታ መጥዋል ሙሽራው ስትት የቅብ ቦታ ደርሷል ሙሽራው ከሚዜዎቹ ጋራ እዩት ንጉሱ እንደ ፀሐይ ሲያበራ መጣ ሙሽራው ተቀበሉት በልልታ መጥዋል ሙሽራው ስትት የቅብ ቦታ ደርሷል ሙሽራው ከሚዜዎቹ ጋራ እዩት ንጉሱ እንደ ፀሐይ ሲያበራ መጣ ሙሽራው ተቀበሉት በልልታ መጥዋል ሙሽራው ስትት የቅብ ቦታ ደርሷል ሙሽራው ከሚዜዎቹ ጋራ እዩት ንጉሱ እንደ ፀሐይ ሲያበራ መጣ ሙሽራው ተቀበሉት በልልታ መጥዋል ሙሽራው ስትት የቅብ ቦታ ደርሷል ሙሽራው ከሚዜዎቹ ጋራ እዩት ንጉሱ እንደ ፀሐይ ሲያበራ መጣ ሙሽራው ተቀበሉት በልልታ መጥዋል ሙሽራው ስትት የቅብ ቦታ ደርሷል ሙሽራው ከሚዜዎቹ ጋራ እዩት ንጉሱ እንደ ፀሐይ ሲያበራ ደምቋል ለቱ ተጫወቱ ምንድነው ትካዜው ተደሰቱ አማና ብላችሁ ስጡትና አብሽሪ አይዞሽ በሏት እንድትጸና አብሽሪ አይዞሽ በሏት እንድትጸና ይኸው ንጉሱ መጣልሽ ሊሰየም በክብር ከጎንሽ ሐዘን ትካዜውን ተይውና አሪቡ ግባ በይው ይጨና አሪቡ ግባ በይው ይጨና ይደምቃል በኢማን በሱና ባላ ፈቃድ አደገና ገና
ጌታችሁ ይደምቃል በኢማን በሱና አላህ ፈቃድ አለ ገና ገና ዳግም ሞሸሩ በፊርዶስ በጀና አላህ ፈቃድ አለ ገና ገና ጌታችሁ ይደምቃል በኢማን በሱና አላህ ፈቃድ አለ ገና ገና ታናሹኒ ካሳ ሲሰረቀ ሱና ወላ ፈቃድ አለ ገና ገና